ማቆም ቢኖር ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ሰማረ መሰለኝ ፍላጎቴ ደርሶ ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን። ሳምንታዊ ሰፊው ምህዳር አሁን ጀምሯል። እንደሚታወቀው በኮሮና ምክንያት በተወሰነ መልኩ ተቋርጦ የነበረው የሰፊው ምህዳር መሰናዶ ዛሬ ጀምረናል። የዛሬው ውይይታችን እንግዲህ የመጀመሪያውን የምናደርገው የአንበሳውና የፒኮክ ፖለቲካውን ትኩረት አድርገን ነው የምናወራው። እንደሚታወቀው ባለፈው ሳምንት ውስጥ በቤተ መንግስት አካባቢ ሁለት ፒኮኮች ሐውልት መገንባቱን ተከትሎ የተለያዩ ሰዎች የተለያየ ጥያቄ ሲያነሱ እንደነበረ ይታወቃል። እውነት የዚህ የፒኮክ መቆም በዚህ ደረጃ ሊያወያይ ይችላል ወይ የሚለውን ሐሳብ ስናነሳ እንግዲህ አጀንዳ አድርገነዋል። ስለሆነም በዚህ ርዕሰ ጉዳይ ላይ የምንወያይ ነው የሚሆነው። ለዚህ ርዕሰ ጉዳይ ደግሞ ከኔ ጋር ሊወያይ የመጡ እንግዶቼ በእኔ በስተቀኝ በኩል ያሉት አቶ ቀጀላ መርዳሳ ይባላሉ። የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ ናቸው። እንዲሁም ደግሞ በእኔ በስተግራ በኩል የምትመለከቷቸው አቶ ግርማ በቀለ ናቸው። የህብር ኢትዮጵያ ሊቀመንበር ናቸው። እንግዶቼ ጥሬና አክብራችሁ ስለመጣችሁ እጅግ አመሰግናለሁ። እንግዲህ ተመልካቾቻችን እንደሚታወቀው የተለያዩ ሀገራቶች እንስሳትን ብሔራዊ ምልክት አድርገው የመጠቀም ዝንባሌ እንዳለ በዓለም አቀፍ ደረጃ ላይ ይታወቃል። እንዲሁም በውስን ለማንሳት ያህል አሜሪካ ላይ ከተመለከታችሁ ንስር ብሔራዊ ምልክት ሆኖ እንዳለ ይታወቃል። ቻይና ላይ ፓንዳ አለ፣ ሩሲያ ላይ ድብ አለ። በተለያዩ ሀገራቶች ላይ የተለያየ አይነት እንስሳቶች አሉ። እንግዲህ ብሪተን ኬንያን እንደውም ኢትዮጵያንም ደግሞ ስንመለከት በተወሰነ መልኩ አንበሳን የመጠቀም ዝንባሌ እንደነበረ ይታወቃል። እና እንግዲህ ይሄ በነበረበት ሁኔታ ነው አሁን ሰሞኑን ደግሞ የዚህ የፒኮክ ወይንም ጣዎስ የሚለው በአማርኛው መጠሪያ ስሙ የተተከለው። በዚህ ርዕሰ ጉዳይ ላይ እንግዲህ ስናነሳ ቀድሞ ያለው የአንበሳው ነው እና እዚህ ሀገር ላይ አንበሳ ከቀድሞ ነገስታቶች ጋር የተሳሰረ ነገር እንዳለው ይታወቃል። አንበሳ ግን ከቀድሞ ነገስታቶች ጋር የተሳሰረው ቁርኝቱ በጀግንነቱ፣ በብርታቱ፣ በጉልበተኛነቱ ነው ወይስ ሌላ ምልከታ ስለነበረው ነው? አቶ ቀጀላ መልካም፣ አመሰግናለሁ። ወደ አንበሳ ከመሄዳችን በፊት እንግዲህ አንድ ሀገር አንተም እንዳልከው ናሽናል ሲምቦልስ ይኖሩታል፣ የተለያዩ ብሔራዊ ምልክቶች ይኖሩታል። ማንኛውም ሶቬሬን ሉዓላዊ ሀገር የሆነ ከዛ በታችም ያሉ ኔሽንስ ወይም ናሽናሊቲስ ስቴትለስ የሆኑም ህዝቦች ምልክት ይኖራቸዋል። ካልቸራል የሆነ የጋራቸው የሆነ ምልክት አንድነታቸውን የእነሱን አንድነት የሚገልጹ ብዙ ምልክቶች ይኖሩታል። የተለያዩ ምልክቶች አሉ ለሀገር። እንግዲህ እነዚህ ምልክቶች ብሔራዊ ምልክት ሆነው ሲቀርቡ የሚጠኑ የሚታዩ ብዙ ነገሮች ይኖራሉ። ማንን ነው ሪፕሬዘንት የሚያደርጉት? ህዝቡን ሪፕሬዘንት ማድረግ እንዳለባቸው፣ በተለይም የዛ አገር ሉዓላዊ ባለቤት የሆነውን ህዝብ መወከል ይችላል ተብሎ በውይይት እና በህገ መንግስትም የሚደረጉ አሉ። ህገ መንግስታዊ ባልሆነ መንገድም አምባገነኖች ደግሞ የራሳቸውን እምብለም ለጥፋሉ። ከነዚህ ውስጥ እንግዲህ አንዱ አንበሳ በተለያዩ ሀገሮች አንተም እንዳልከው በተለያዩ ሀገሮች የተለያዩ ሀገሮች የተለያዩ እንስሳት አንዳንዶቹ አውሬዎችን ምልክት ያደርጋሉ። እነዚህ እንስሳት እንግዲህ አንበሳ ለምንድን ነው የተመረጠው ብለህ ለጠየቀኝ ጥያቄ በኢትዮጵያ ታሪክ እንግዲህ የኢትዮጵያ ታሪክ እንደምናውቀውና እንዳነበብ ነው አብዛኛው ሌጀንደሪ ነው፣ ሌጀንድ ነው፣ በጣም ሚቲዮሎጂ ነው፣ በሚዝ ላይ የተመሰረተ አብዛኛው የፈጠራና ክሪኤሽን አፈታሪክ ተቀባይነት ይኖረዋል። አፈታሪክ ማለት
ሰዎችን ጠይቀ ኦራል ትራዲሽናሊስትን ጠይቀ እንደውም ፈርስት ሃንድ ኢንፎርሜሽን የሚሆንበት እንትን አፈ ታሪክ ማለት እውነት አይደለም ማለት አይደለም እንደውም ከሪኮርድ ዲስትሪ የበለጠ ፊዚካሊ የነበሩ ሰዎች ወይም ቅርበት የነበራቸው ሰዎች ኦራል ትራዲሽናሊስትስ የሚነግሩናቸው ፈርስት ሃንድ ኢንፎርሜሽን ሊሆኑ የሚችሉት ከዛ ባሻገር የሚፈጠሩ ታሪኮች አሉ ኢሜጆች ይፈጠራሉ ዝም ብሎ የሌለ ነገር ምንም ራሽናሊቲ የሌለው ግን ስርዓቶች የራሳቸውን ስርዓት ጀስቲፋይ ለማድረግ የሚፈጥሩት ለምሳሌ ያንበሳ የመጣው ከይሁዳ ከእስራኤላይት እንደሆነ ቀድሞም በታሪክ የዮአኪን ሼባ የንጉስ ሰለሞን ግንኙነት ተብሎ ሲነገረን የነበረው ዘ ሌጀንደሪ ስቶሪ ኦፍ ኩዊን ሼባ የምንለው ከዛ ጋር ተያይዞ በ13ኛ ክፍለ ዘመን ነው ነዩክኖ አምላክ ዛጎዎችን ከስልጣን ለማስወገድ ወደ ሀረጋችን እንመለሳለን ወደ ሪስቶሬሽን ኦፍ ዘ ሰሎሞኒክ ዳይናስቲ ብሎ ነው የጀመሩት ያ ታሪክ ትክክል ነበር ትክክል አይደለም ቀዳማዊ ምኒልክ ነበር አይደለም እሱ ለሌላ ጊዜ እንተዋለን እኛ በታሪክ እንደተማርነው እትወሳ ያልነበረና የተፈጠረ ታሪክ ተብሎ ነበር የተነገረው ስነገረ ነበረው በትምርት ቤት ያ እንዳል ሆኖ ግን ነገስታቱ የፈጠሩት ያንን ከይሁዳ ነገድ ጋር ራሳቸውን ለማያያዝና እኛ በእግዚአብሔር የተቀባን በዚህ ምድር ላይ በእግዚአብሔር ዲቫይን ሩለርስ ንጉሶች ነን የህዝቦች ንጉስ ነን ንጉሰ ነገስት ነን የሁሉም ህዝቦች ነገስታት ነን ብለው ራሳቸውን ለመሰየም የተደረገ ነው የአንበሳ ምልክት የመጣው በ13ኛው ክፍለ ዘመን አካባቢ ነው ይሄ ነገር ዘ ላዮን ኦፍ ጁዳ ተብሎ መነገር የተጀመረው ነው በኢትዮጵያ ታሪክ ውስጥ ከዛ እንግዲህ በክብረ ነገስት ተጽፎ ነው በክብረ ነገስት ውስጥ ይሄ ምልክት ሆኖ አሰ ሲምቦል ሆኖ ሲጠቀሙበት ነበር እስከ ኃይለ ሥላሴ ድረስ እስከ 1966 ድረስ ሲጠቀሙበት ነበር እንግዲህ ይሁዳዎች ለምን ተጠቀሙበት ለሌላ ነገር ሊሆን ይችላል it was the national symbol of the ይሁዳ ወይንም እስራኤላይት ነው ይሄ መሰረተ ኦሪጅናል የኢትዮጵያ ነገስታት እና አጼ ምኒልክ እና ኃይለ ሥላሴ ለምን ተጠቀሙበት ብለን ስናየው ደግሞ they are sovereign በቃ ኃያል ነን ጉልበታሞች ነን ጡንቻለን የኛ በሕገ መንግስቱም ተጽፏል ተቀምጧል ኃይለ ሥላሴ ኢንዲስፒዩታብል የኔ ስልጣን የኃይለ ሥላሴ የንጉሱ ስልጣን ኢንዲስፒዩታብል ነው ዲግኒቲውም ኢንቫዮላብል ነው ይሄንን የነካ ይቀጣል ተብሎ ልክ እንግዲህ አንበሳ ኃያል ነው ፋየርስ ነው እንደ አንበሳ ኃይለኛ ነኝ ነው እንጂ አንበሳውን አይደለም የሚገልጸው ለማለት ተብሎ የተቀመጠ ነው እንግዲህ እንደዛ ያለ እስከ 64 ድረስ ወይም 66 ሄደ ከዛ በኋላ ግን ምንም ለጅት መስ ያለው አይመስለኝም ኢትዮጵያ ውስጥ አብዮቱ መጣ አፈረሰው እኔ አንበሳ ጉዳይ ለምን ጥያቄ ሆኖ እንደሚቀርብም ፒኮክም እንዴት እንደመጣች እንግዲህ በኋላ እንነጋገር እንችላለን እኔ እርግጥ ነው አሁን እንደተባለው ከደርግ በፊት በነበረው ስርዓት ዘምነገደ ይሁዳ ተብሎ ነው የነገስታት ስም በኋላ ላይ ተከትሎ የመጣው ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ዘምነገደ ይሁዳ ሞአንበሳ ዘምነገደ ይሁዳ የሚል ቅጽል አለው ይህ ከ66 በፊት ነው የአንበሳ የኛ ሲምቦል መሆን ቀድም እንዳልከው በራሽያ ድብ አለ በአሜሪካ እንደ ንስር አለች በቻይና ሌሎችም ሀገራት አሉ አንበሳም የሚጠቀሙ ሌሎች ሀገራት አሉ እንዴት መጣ በሚባል ጊዜ አንዳንዶች ከዚህ ከይሁዳ መንግስት ከመምጣት ጋር ያደርጋሉ ሌሎች ደግሞ ከአንበሳ ብርታት ጥንካሬ የአንበሳ ተፈጥሯዊ ባህሪውን የአራዊት ንግስናውን የሚያመጡ አሉ እኔ ግን የቱም ይሁን የሀገራችን የነበሩ
በጃንሆይ ጊዜ የሚሆን ላለፉት ብዙ ወደኋላ ስንሄድ አመታት አንበሳ ሲምበሊክ ነበረ። በምን በትክክለኛ የሆነ ኮንቴክስት ነው አይደለም የዛን ጊዜ ሰዎች ጉዳይ። ለእኛ ለመጪ ወደፊት ለምንሄደው ግን ይሄ ሲምቦል ላይ የሚደረገው ስፔሻሊ በአሁን ጊዜ እዚህ አገር ውስጥ ሀሳብ እንዲያሸንፍ በመተማመን መቀባበል መከባበር ሳይሆን የጥላቻና የጉልበት መለካካት ፖለቲካ ባለበት ትከሻ ለትከሻ እንለካካ ብለን በምንልበት ሰዓት ላይ አንበሳን ስታነሳ ሌላ ነገር ይዞ የሚመጣው ነገር አለ። ለምንድን ነው እዚያ ውስጥ የምንገባው? ሪሊ ለዚህ ጊዜ የሚመጥን ጥያቄስ ነው ወይ? በነገራችን ላይ እኔ የትኛውም ታሪካዊ መሰረት ያለው ነገር ከየትኛውም ብሔረሰብም በል በአገር ደረጃም ሲምቦሊክ ቫሊዩ ያለው ነገር እንዲፈርስ ታሪክ እንዲጽፋ የሚል ነገር የለኝም። በዚህ አካሄድ ግን አዲሱ ፒኮክና የአንበሳ ፖለቲካ ጫዋታ ላይ የመጣው ነገር ቅድም ያልኩት የለ እና ህዝቡን ፕሮቮክ ለማድረግ ምን አጀንዳ እናምጣ የሚል ነገር ካልሆነ በቀር አንደኛ ጭራሽ እኮ አንበሳው አልተነካም። ወደሱ ጥያቄ እንደው በዛው እንዲነኩት ምንድነው እንግዲያው ና ወደ መጨረሻ ላይ ያነሱት ሐሳብ አለ አጀንዳ መፍጠሪያ ነው የሚል ሐሳብ አለ። የዚህን ሀገር ህዝብ ፍቅር አንድ ሳይያድርገው ቆይቶ ኮሮና አጣብቆታልና በዚህ መካከል እንግዲህ ፖለቲካውም ጸጥ ብሎ የነበረበት ሁኔታ እንዳለ ይታወቃል። አሁን ደግሞ በዚህኛው እንግዲህ ሞቅ ብሎ የተነሳው እኔ እስከማስተውሱ ይሄ የፒኮክና ያንበሳው ፖለቲካ ነው። ያም ሆኖ ግን ይሄ እንደው ያንበሳውንም ቅድም ብናነሳው አሁን ፒኮኩ ግን የተሰቀለው አንበሳውን አወርዶ ነው? አንበሳው አንበሳ ነበር እዛ ቦታ ላይ ነው ወይስ ምንድነው ሐሳቡ? ቅድም ያልኩት ነገር ነው እኔ አንዳች ቅርስ እንዲነሳ አልፈልግም ብዬ መከራከር ነኝ። ቅርሱ ባልተነሳበት ቦታ ክፍት በሆነ ቦታ እኛ ድሮ አንበሳ ብለናልና አንበሳ ስንተክል አገር ውስጥ የምንሰራውን ህንፃ ግቢ ጠቅላላ አንበሳ ስናደርግ አንኖርም። ምን አለ ይሄ ቦታ ላይ ምንም አልነበረም። ክፍት የነበረበት ቦታ ላይ ፒኮክ ተደረገ። ነገ በሚሰራው ቦታ ላይ ደግሞ ቆቅ ላደርግ ይችላለሁ፣ ጅግራ ላደርግ ይችላለሁ። እኔ አስተሳሰቡ ነው። አሁን በዚህን ጊዜ በሚነሳበት ጊዜ እቺ አገር ውስጥ ስንት ፈተና፣ ስንት የሰብአዊ መብት ረገጣ፣ ስንት ዜጎች በአሁኑ ጊዜ ባሉበት ሌሎች ጉዳዮችን ከሁሉም በላይ ደግሞ ሁላችን ተስማምተን አሁን እንዳልከው ትልቅ ትንሽ ጥቁር ቀይም ቀይ ነጭ የማይል ሀብታም ደሃ የማይመርጽ ንጉስ ተራው ህዝብ የማይል ጨቋኝ ተጨቋኝ የማይል ኮሮና የሚባል ነገር ሁላችንን አንድ አድርጎ አሰልፎ ባለንበት ጊዜ ውስጥ እንደነዚህ ያሉ ሌላ ጥያቄ ከጀርባ ላይ ያስነሱ የሚችሉ አስነስተውም አሁን ፍጥጫው ሲከተቱን የመፋጠጥ ፖለቲካ ሪሊ ነው አስፈላጊ ነበር ወይ? እኔ ባለኝ መረጃ መሰረት የወረደ አንበሳ የለም። ባዶ ቦታ ላይ አዲስ በር ላይ ባዶ በነበረበት ላይ ፒኮክ ተሰቀለች። ግን እንደው ምናልባት እዛ ባዶ ቦታ ላይ ፒኮክ መሰቀሉ አሁን ኢትዮጵያ እንግዲህ እንደ ሲምፖል ቀደማውን ስናነሳ አሜሪካ ንስራ አላት ብለን ካለን ኢትዮጵያ ከዚህ ቀደም በነበረው እንግዲህ እናንተም ስትጠቅሱት እንደነበረው አንበሳ ነበር ተብሎ ነው አይደል የሚነገረው? አሁን ፒኮክ ናት ወይስ አንበሳው ነው ታዲያ ሊኖር የሚችለው? እንደው ማለት እግረ መንገድ እንዲነሳ አሁን እኔ ደጄ ላይ የምተክለው ሐውልትና ጠቅላይ ሚኒስትሩ ቤተ መንግስት ላይ የሚያቆሙት ሐውልት እኩል ዋጋ ነው ያላቸው? ማንም አንድ ሰው ቤት ውስጥ ሐውልት ቀርጾ ግቢ ውስጥ ቢያስቆም ምንም አይነት ሊያቆም ይችል ይሆናል። ጠቅላይ ሚኒስትሩ ግን አምጥተው ቤተ መንግስት ውስጥ ካቆሙት ሐውልቱን ቀጣይ ነገርን አያሳይም ወይ? ወይ አንበሳውን አውርዶ ያኛውን የመተካት የግድ ፊዚካሊ መነሳት አለበት የሚለውን እስቲ አላቶ ግላሽ። እኔ አሁንም የምለው ነገር አንበሳ በጊዜው አገልግሏል ሆኗል። ያ ታሪክ ለዚያ ዘመን ትክክል ነበረ። ስለ አንበሳ በአንበሳ በዘም ነገደ ይሁዳ አንበሳ ዘም ነገደ ይሁዳ አስተሳሰብ እንቀጥል ማለትም መብት ነው።
ኢቭን ያን አስተሳሰብ ይዞ እዚህ ሀገር እኮ ንገንጠል ብሎ መብት ነው ኢትዮጵያ በመጥለው ሀገር ውስጥ እየኖርን ንገንጠል ብሎ መታገል መብት ያደረገ ህገ መንግስት ያለ ነገር ነው። ሞአንበሳ ዘምነገደ ይሁዳ ትክክለኛ አስተሳሰብ ነውና በዚህ አስተሳሰብ እንሂድ ማለት ሁሉ ይቻላል። እኔ ግን ያልኩ ያለሁት የነበሩ ነገሮች ለዛ ጊዜ የሰሩ ነገሮች ናቸውና እነሱን ይዘን መጨመር እንችላለን። የግድ አሁን ሌላ ቤተ መንግስትም ሌላ ቦታም ብንሰራ አንበሳ ወስደን እዛ ጋር እንድንገትር የሚያስገድድ ነገር የለም። በወቅቱ ግን የተሰከለው አንበሳ የሚያስፈርሰን ነገር ደርግ እንኳ እኮ ቀሐስ የሚለውን አጥር ላይ ታያታላችሁ አይደል? አሁን ቀዳማዊ ኃይለ ሥላሴ ይላል የአራት ኪሎ ቤተ መንግስት አጥር ምን ያህል የመረረ የንጉሳዊ አገዛዝ ላይ አቋም የነበረውና ከንጉሳዊ አስተዳደር ቀጥታ ወደ ሶሻሊዝም የሄደ ስርዓት ነው ደርግ። ቀሐስ እስከዛሬ እስከዚህ ሰዓት ድረስ አለ አጥሩ ላይ የአራት ኪሎ አጥር ላይ። ያን አይነት የሚያንገሸግሽ አርጎ የሳለው ስርዓት ላይ ቀዳማዊ ኃይለ ሥላሴ የሚል አሁንም አጥሩ ላይ አለ። እሱን ገንጥለው መንግስቱ ኃይለ ማርያም ብሎ ቢጽፍ ቀዳማዊ ኃይለ ሥላሴ እዚያ ቤተ መንግስቱ ውስጥ ኖረው ኢትዮጵያን ላስተዳደሩበት ዘመን ያህል ማስተዳደራቸውን አያስቀረው። ዜርፎር እኔ በአጭሩ የምለው አሁን የተያዘው ነገር እኔ ባዶ የእልህ ልፊያ ነው እንጂ ይህንን ነገር ወደፊት ተነጋግረን መስመር ልናስይዝ የምንችለው ነው። ቅርሶች የቶቹ ናቸው? ቅርስ በሚባልበት ጊዜ በየትኛውም ሀገር መለኪያ አለው። በዛ መለኪያ መሰረት የሚቀመጡ ነገሮች አሉ። የአዲስ አበባ ቅርስ አለ። በአገር አቀፍ ደረጃ የመዘገብናቸው ቅርሶች አሉ። በዓለም አቀፍ ደረጃ የተመዘገቡ አሉ። በዛ መልኩ ካላየነው በስተቀር ይሄኛውን በምንልበት ጊዜ ሌላ ቦታ ደግሞ ሌላ ጥያቄ ያስነሳል። ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው። አፍታ ቆይታ ወስደን ተመልሰናል። አሁንም ውይይታችን እንደቀጠለ ነው። አብራችሁን ቆዩ። እሺ፣ አመሰግናለሁ አቶ ቀጀላ። እንግዲህ መጀመሪያ ያነሱት ያነሳሁት ሀሳብ ላይ መጠነኛ ነገር ሪፍሌክት ማድረግ ይችላሉ። ግን እስቲ ሌላ አንድ ሀሳብ ላንሳ፣ እሳቤው ላይ እንነጋገርና አሁን ቅድም እሳቸው ሲያነሱ አሜሪካን አነሱልኝ። ንስር አለ እንደ ሌላ ቤተ መንግስት ከዋይት ሀውስ ውጪ ደግሞ ሌላ ቢገነቡ እንደ ንስር ሲደመር እንደ ግመል ብሎ አይጨምሩም። ኦሬዲ የተግባቡበት አንድ ንስር አለ። ንስር የሚባለው ኦሬዲ አለ። የትም ቦታ ላይ ሙቪ ያደርጋል እሱ። ምናልባት ስለተግባቡበት ሊሆን ይችላል። አሁን እዚህ ጋር ስንመጣ ባዶ ቦታ ላይ ፒኮኳን አቆሟት የሚል ሀሳብ አለ። እኔ ደግሞ ጥጉን ሄጄ ልጠይቅ እስቲ፣ አንበሳውን አውርደው ፒኮኩን ተክለውት ከሆነ ወይንም ደግሞ የኢትዮጵያ ካሁን በኋላ የምትወከለው በፒኮክ ነው የሚል እሳቤ ካለ እንደ ብሔር አይን ማለት ነው፣ ከምን አቅጣጫ ነው እሱ ነገር የሚታየው የሚለውን እናንሳ እስቲ። ጥሩ ነው። በመጀመሪያ ደረጃ ቅርሶች እዚህ ሀገር ሲፈርሱ ነበር። አሁን የምናወራ ያለው ቤተ መንግስት እኮ ቅርሶች ነበሩ፣ በጣም የታወቁ ቅርሶች፣ ያው ዲሞክራቲካሊ የተሰሩ የተቀመጡ ሲምቦላይዝ የሚያደርግ ህዝቡን ሲምቦላይዝ የሚያደርጉ ቅርሶች ነበሩ። መንደር ነበር እኮ የአስተዳደር ሰፈር ነበር ዳለት የሚባለው ይሄ ቦታ። እና ቅርሶች ፈርሰው ነው ይሄ የተገነባው። እንዴት ፈረሰ? በኃይል ነው? ዲሞክራቲክ መንገድ ነው? እሱ ሌላ ጥያቄ ነው። መጠየቅ ስለ ቅርስ መጠየቅ ከመጣ ያንን ክሌም የሚያደርጉ ወገኖች አሉ። ቀደም ስል የፈረሱትን ክሌም የሚያደርጉ ሊኖሩ ይችላሉ፣ በርካታ ዜጎች ሊኖሩ ይችላሉ። ያ እንደዛ እንዳለ የሆነው አሁን ስለ አንበሳ ቅርስነት ገና ሳይፈርስም ብዙም አልተነካም ተብሏል። ቢፈርስስ ምን አገር ይፈርሳል? የአንበሳ ምልክት ከዛ ብነሳ አገር ይፈርሳል? ምን ማለት ነው? ሌላ ጥያቄውን ለመመለስ ቢተካ ምን እንድምታ አለው የሚል ጥያቄ መሰለኝ። አንተ በነገራችን ላይ this is my position አንበሳ ተመራጭ አይደለም። እንደዚሁ አሁን ስለዚህ እኛው አንበሳን ብቻ ሳይሆን
as a concept ብዙ አገሮች አምባሳን የመረጡት ያው ከኃይል ጋር ወይም ሮያል ፋሚሊስ ናቸው በብዛት የኖርዌይ ሌሎችም እንግሊዝ ሀገር እነዚህ እነዚህ ቀደም ሲል ከነበረው ስርዓት ጋር የሚያያዝ ነው እና አምባሳ በጥሩነቱ የሚታወቅ ብዙ ነገር የለው ከኔም መለካከት ነው እንደ እንሲሳም ቢሆን ማለት ነው አንደኛ ይሄ ሌሎች ሀገሮችም የሚገኝ አምባሳ እዚህ ሀገር በርካታ እንሲሳት ያሉ ከቢኮ ጉጭም ቆም ምርጫ ማድረግ እንችላለን የግድ ከሁለቱ መብረጥ የለብን አንገደድም ከዛም ውጪ ሌላ እንሲሳ ለሁላችንም ለምሳሌ ኒያላ ለሁላችንም የምትሆን መስለኛል እኔ ዩኒክ ኢንደሚክ ቱ ኢትዮጵያ እና አምባሳ አይነካም መነካት የለበትም የምል እዚህ ሀገር ለውጥ እንፈልጋለን ለውጥ ደግሞ ሬዚስት ይደረጋል ብዙን ጊዜ ለውጥ አብዮት የሆነ ነገር ሲመጣ ሬዚስት የሚያደርግ ኮንሰርቫቲዝም አለ እዚህ ሀገር ውስጥ የኮንፈረንስ ኮንሰርቫቲቭዝም ደግሞ ከየት አቅጣጫ ነው የሚመጣው የሁሉ የህብረተሰቡ ከሆነ እሰዩ ያን ኮንሰርቭ አድርገን ማቆየት የሚፈልግ ሰሜኑም ደቡቡም ምስራቁም ምዕራቡም ቢሆን እሶክ የተስማምተናል ማለት ነው ምናልባት የተወሰኑ ክፍሎች ይሄኛን ወክለናል የኛ ምልክት ነው ብለው ሚሉ ካሉ ተሳስተዋል እቺ ሀገር ዲሞክራሲ ነው የምንገነባው ስለ ዲሞክራሲ እናወራለን እስቲ መልካም ባህሪ ጥሩ ባህሪ ያለው አንተ እንዳልከው የግድ አስፈላጊም ነው ደሞ ናሽናል በርድስ ናሽናል አኒማል ናሽናል ትሪስ ናሽናል ፍላግስ የተለያዩ ነገሮችን ማድረግ ተገቢ ነው እና በውይይት ኮንስቲቱሽናል በሆነ መንገድ ህዝቡ የራሱ የመምረጥ መብት ሊኖረው ይገባል አሁን አምባሳ እንደተነካ የምለው አምባሳ በጨካኝነቱ ነው የምታወቀው እንደ ቀደም ተናግራለሁ ይሄ ከራስ ያቋም እና የአውሬውን ባህሪ ማውቀው ፕሪዳቶር ነው አሳዶ ይበላል አጋዘንን ሲበላ እንዴት አባሮ አሰቃይቶ እንደበላ እናቃለን እንደዚህ አይነት ነገሮችን እንደ ሲምቦል መጠቀም እንደገና ደግሞ አምባሳ አንድ ባዮሎጂስት ነው የሚነግረኝ ከ16 ሰዓት እስከ 20 ይተኛል ነው ከ4 ሰዓት ውስጥ ኦልሞስት 20 ሰዓት ይተኛል ሲነሳ ለመብላት ነው አባሮ ለመብላት ነው እንጂ እንደገና ደግሞ አድፍጦ ነው የሚያደርገው ኢቭኒንግ እና ንጋት ላይ ነው ቀኑ ሙሉ ሲተኛ ሌሊቱን ቀኑ ሲተኛ የሚውልና የሚያድር እንደ ፈዛዛ ሲተኛ ነው እንደዛ ሆኖ እንደዛ ነው የሚያውት ባዮሎጂስቶች እና ብዙ የሚመረጡ እንትኖች አሉ እንስሳት አሉ ኢትዮጵያ በዚህ የታደለች ናት በኢትዮጵያ ብዙ አካባቢዎች በጣም የሚያማምሩ በጣም የተለያየ ጠባይ ያላቸው ካራክተር ያላቸው መልካቸው የሚያምር ቢዩቲፉል የሆኑ አይዋፍ እንደ ጉሬዛም አሉ አኒማልስ እንደ አጋዘን አሉ መምረጥ እኮ ይቻላል ቁጭ ብለን ከተነጋገርን ከአምባሳ የተሻሉ እንስሳትን መምረጥ እንችላለን እንግዲህ ይሄ አሁን እንዴት ታያለምለው ኦኬ ፒኮክ መጣ ፒኮክ ምን አይነት እንስሳ ናት ብለን ደሞ እሷንም ማየት እንችላለን በዚህ ሀገር የሌለች እንስሳ ናት እኔ እንደማውቀው ምናልባት ባላገሮስ ከባቢ የምናውቅ እዛ ከባቢ ያደግን ሰዎችን በሜዳም የነበር ነገር ግዜ ብዙ አውሬ እንትኖችን አይዋፋትን ብዙ ነገር ስናይ ነበር ሲንሰማም አማርኛም ከተማርን በኋላ ያሉትን እንስሳት እናቃለን አሁን ጣውስ የሚለውን እንደ ጣውት ነው ጣውት ካልሆነ በስተቀር ጣውስ አይመስለኝም ምን ጣውስ አሉት ልክ በረራ እንዳሉት አዲስ አበባው በረራ አሉት የለለስም ዝም ብሎ ብቻ ስም መስጠት ይቻላል ስለማላቀው ነው ልቀበለው ይችላል ማለት ነው አይ እዚ ወደ የሆነ አካባቢ እንደዚህ አነስም ሊኖር ይችላል ብዬ ዝም ብዬ የሚቀበል ከሆነ ትክክል አይደለም ኦሪጂናል እንደዚህ አይነት እንትኖች ምርጫ ውስጥ ከመንገባ ኦኬ አሁን እዛ ላይ ለምን ቁጭ አለች አይደለም የኔ ክርክር መምረጥ ይቻላል አስቀድመን ጊዜ ወስደን ለወደፊት አሁን ደግሞ ተቀመጠች
አሁን ከተቀመጠ እንዴት ተቀመጠች ቅድም እንደተባለው ይሄ አሴ ናሽናል ሲምቦል ነው ወይንስ ለጌጥ ነው? ለጌጥም እኮ ሊሆን ይችላል አንዳንድ ነገር። ለጌጥ ከሆነ ኦኬ ምን ችግር አለው? ታምራለች። በተለይ እንትኗን ክንፏን ስትዘረጋ በጣም የሚያምር እንትን ነው የሚያሳየው። ካለርፉል ነው። በመልኳ ከሆነ እንደ ጌጥ ልትቀመጥ ይችላልች። ግን ይሄ ብዙ የሚያንጫጭ አይደለም ለነገሩ። እሺ እስቲ እንዲናንሳ ማለት አሁን እኔ ቅድም እናንተ ስታነሱት እንደነበረው አሁን እንስሳቱ ጋር ብዙ እንስሳቶቹ አይጎዱንም ብዙ የተለየ ጥቅምም አይሰጡንም ግን እሳቤው ላይ ነው ያለውና አሁን ቅድም አቶ ቀጀላ ሲያነሱት እንደነበረው ይሄ የአክሱም ዘመነ መንግስት ከተዳከመ በኋላ የዚ የዛጉዌ ዳይናስቲ ስርወ መንግስቱ ሲመጣ መጨረሻ ላይ ይኩኖ አምላክ እና ይኩኖ አምላክ ናቸው ይሄኛውን ያበቃ እንዲያበቃለት ያደረጉትና ዘ ሪስቶሬሽን ኦፍ የሰለሞን ስርወ መንግስት ያሉት ማለት ነው። ከዛ ጊዜ ጀምሮ ይሄ እሳቤ አለ። ምንድነው እሳቤው ጋራ ስንሄድ ያለፉት ቀደምት ነገስታቶች የኢትዮጵያ ነገስታቶች በጉልበተኛነቱ ብቻ እንዳልሆነና እንደውም ከጉልበተኛነቱ ይልቅ መንፈሳዊና ፖለቲካዊ ትርጓሜ እንደነበረው ይነገራል። ንስር የምንለው አሜሪካን ስለተግባቡበት ነው ያለ ጭቅጭቅ ይዞት ይሄዱ ያሉት። ልክ እንደዛ ኢትዮጵያን ተግባብቶበት እንዲቀጥል የሚያደርግ አንድ ሲምቦል ከተፈለገ ከእንስሳት ከተመረጠ ምንም ሊሆን አይችልም ወይ? አሁን ፒኮግም አንበሳም ጋር ምናምንም ማለት ምንም ሊሆን አይችልም። ዋናው የህዝብ መስማማት አይደለም ወይ እሱ ነገር ላይ የሚለው? አንድ ነገር መጀመሪያ መነሳት ያለበት ነገር እንኳን አንበሳ ወደዚህ ቦታ እኔ ቀደም እንዳልኩት ሃይማኖታዊ የሆነ ወዘተ ሌላም ኢምፕሊኬሽን ሁሉ ቢኖረው እንኳን እኔ ሊከን በለው ከዛ በፊት የነበረው ሳባ ሰለሞንን ወዘተ እንበል የሚመዘነው እንመለከው በዛ ዘመን እጃው ተተን ፓርላማ መስረተን ምክር ቤት አቋቁመን ህገ መንግስት አርቀቀን የመሰረተው መንግስት የለም ነበር እዛን ጊዜ። ጉልበተኞች እንደዛ ያሉ ነገሮች የራሳቸውን ያደርጋሉ የየራሳቸውን የፈረስም የሚያወጣሉ ኃይለኛው ፈረስ በጣም የሚዋጋው ፈረስ ምናምን አባ ምናምን ይያሉ ይወጣል። እንደዛ ሁሉ እንግዲህ እነዚህ ሰዎች በዛን ጊዜ በነበረው ፖለቲካ ኢኮኖሚና ማህበራዊ ጉዳይ ከእስራኤል ጋር በነበረው ግንኙነት እን ለኔ ግን ተቃሚው 66 ላይ ያለቀለት ታሪክ ነው። በቅ ኖ ሞር ሊታገሉ ይችላሉ ቅድም እንዳልኩ የለም እናሸንፋለን እንዲያውም ተሳስታችሁ ነው የጣላችሁን በእኛ ጊዜ ቢሆን በእኛ ቀጥለም ቢሆን ማር በዚህኛው ቧንቧስት ከፍቱ ማር በዚህ በኩል ወተት ነበር የሚሆነው ብለው ይቋቋሙና አምጡና ያ ሐሳብ ለህዝብ አቅርቦ ቆጣመን ማሩንና ወተቱን የምጠብቅ ከሆነ ከቧንቧችን እንመርጣቸዋለን በሐሳብ ነው ትግሉ። ኦኬ ግን ለኔ ሪሊ ለኢትዮጵያ ሬሌቫንት አሁን ኃይለ ሥላሴ ከእንትን ነበር ሚኒሊክ ከእንትን ነበር ቀዳማዊ ሚኒሊክ የሚባል ሰው የለም ወዘተ የቀዳማዊ ሚኒሊክ ልጅ ነኝና መጥቼ ልንገስል እንከራከራለን እንድቁጭ ብለን እኔ የሰለሞን ዘር ያለሁኝ አንተ ከጂንካ መተ እዚህ ቁጭ ብለ እኔ ጋር ልትከራከር አይገባም እንደተናንቱ ካለ እንከራከራለን። ያ ጥሩ አንድ ነገር የለለ ነገር ላይ እንግዲህ የለም ለኔ እኮ የለም አሁን ይሄ ነገር ስርዓቱ አዘይ ስርዓት የለም ቢመኙትም የሚመጣ አይመስለኝም we killed and buried it for life በየሰለማስ በሱ ላይ መነጋገሩ አይጠቅም። ሁለተኛ እኔ ቀደም እንዳልኩት እዛ ጋ ያኚ ሰዎች ይሄንን ሲሰሩ እኔ እነቱን ልንገራችሁ አዲስ አውልት አዲስ ቤተ መንግስት ዶክተር አቢ ግዜ የሚሰራ ቢሆንና ለቤተ መንግስታቸው በር መግቢያ ይሄንን ፒኮክ ቢያደርጉ ኢትዮጵያ ውስጥ የለችም እንድም ቢያልከራከርም ታምራቸዋለች። በቃ እሳቸው ማድረግ ከቻሉ ታምራቸዋለች። የእሳቸው ቤተ መንግስት የምንልክ ቤተ መንግስት ይያልን እስከዛሬ እንጠራ አይደል እንዴ? ያ ግዜ ነው እኔ ይያልኩ ያለሁት። ስለዚህ ቻገር አንስሰልን ነጋገር የሚገባ ብዙ ነገር አለ። ባይ ዘ ወይ ይሄ ነገር ቀድም እንደምናነሳው ባንዲራዎች ላይ በቅርብ ባደረግነው ነገር ድሮ እሱ ነበር
ባንዲራችን ላይ አንበሳ የነበረበት ጊዜ ነበር። ከዛ ደርግ ባዶ አርጎት ነበር። አሁን ደግሞ ብሔረሰብ የሚተካ ነገር ተብሎ የሆነ እንትን ምንድን ነው ኮከብ አለበት። እሱም ላይ እንከራከር ካል ግን ከዚህ የበለጡ መሰረታዊ ጉዳዮች ቁጭ ብለን ልንነጋገርባቸው ያልቻልናቸው አሉና እንደሱም ብንነጋገር ነው። ይሄ የሰሞነኛ አጀንዳ መፍጠር እንጂ ለዚህ ቢግ ዲል አይደለም። እንደው ምናልባት አቶ ግርማ እንትን ለምሳሌ ቀጣይ ትውልድ ሲመጣ ማይጨቃጨቅባት ኢትዮጵያ እንድትኖር ከተፈለገ ቆም ብሎ አሁን ነው አይደል መስራት ያለበት? ቁጭ ብለን እንነጋገር ይሁን። አሁን ሲሰራ ደግሞ ምንድነው የሚሆነው? ለምሳሌ ቋንቋን ቀደም ያሉኝ ይሄ ያንበሳው የምኑ ከእንስሳቱ ጋር የተገናኘ እኮ አይደለም በዋናነት እሳቤው እኮ አለ አይደል? አሁን ለምሳሌ የአጼው ስርዓት አሁን የለም ብለናል። እውነት ነው የለም። እሳቤው ግን አለ የለም? የምኑ አጼው ስርዓት ለማምጣት ኔሰሰርሊ ያጽዩን ስርዓት ለማምጣት እሳቤው ማለት እንደው ከስርዓቱ ውጪ እሳቤው ብቻውን መኖሩ እንዴት ይገለጻል? ስለ ስርዓቱ የሚታገል ኢቭን ሞአምበሳ የሚባል ፓርቲ አቃለሁ ነው አይመናይ ከሰንፈር ያ ሞአምበሳ የሚባል ፓርቲ አለ። ስለ እሳቤው እዛ ጋር ነው ሞአምበሳ አምጥቶ አልተከለብኝም እኔ ጋር ወይም ደግሞ ምናምን የሚባል አመጣ። ኢቭን እሱ ወንጀል ባልሆነበት ሀገር ነው የምናወራው። እኔ ይሄ ትልቅ ኢሹ አይደለም ለማለት ነው። የፒኮክ ፖለቲካውም ሆነ የእንትኑ እሱ ጋር ሳይሆን ከሱ የበለጠ ትልቅ የሚያነጋግር አገራዊ አጀንዳ አለ። ነገር ግን ቅርስ በማፍረስ የተደረገ ቢሆን ኖሮ ነምበር 1 ነኝ እኔ። የሌለ ቦታ ላይ ግን አሁንም ፒኮክ መናፈሻ የሚባል እዚህ ጋር አለ፣ እዚህ ከጀርባችን አዎ ፒኮክ ሆቴል የሚባል አለ። ኢትስ ኤ ኔም ለኔ ልክ እንደዛ ስዕል ነው ማየው። ተመልካቾቻችን ውይይታችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።